My name is Rosa Dereje. She is one of the best ever in my life. L'Omtique est la machine de mon Sarawak. La machine de la machine de l'Endemo. Je suis le directeur de Samin Shawazon. Je suis le directeur de la machine. አባቲ ባዮቴለም በእናቴ ናት መታስተዳደረ አሁን አራት ወንድሞች አሉኝ እና ሴት እኔ ብቻ ነኝ እኔ ሩጫ ጀመርኩት በትምርት ቤት ነው እንደማንኛውም ሰው ትምርት ቤት ውስጥ በክልል እንደ ትምርት ቤት የሚያወዳደሩ አሉ እንደዛ በትምርት ቤት ሲወዳደር በዛ ወደ ክልል ይዞን ይሄዳሉ ክልል እንደዛ ወደ ኦሮሚያ የሚባል ክልል ላይ ተወዳድረሽ ወደ ኦሮሚያ ተይጃለሽ በጣም ቤተሰቦቼ ይደግፉኛል በዚህ አጋጣሚ የሚገርምሽ ነገር እንደዚህ በክልል ራሱ ስንሄድ በዛ ሰዓት አባቴ በህይወት ነበርና እስከ ክልል ይዞኝ እስከ መሄድ ራሱ ደርሶ ነበርና በጣም ፍላጎት አላቸው ለሩጫና ቢያንስ በቃ አስረኛን ተፈታኝና ከዛ በኋላ ወደ ሩጫው ተሄጃለሽ ነበር የተባልኩት እኔም እንደዛው አስረኛ ክፍልን ተፈተኘ ጀመራ የተገናኘ ነው አገር ቤት እኔ ፕሮፌሽናል አትሌት ነበርኩ እሷ ገና ፕሮጀክት እየሮጠች ነበር እሺ ያለች እሷ 1500 800 ትሮጥ ነበር ፕሮጀክት ከዛም በኋላ ቀጥታ እኔ ሀጂ ጋር ፈርሜ ነበረ እሷን ወሰርኳት ሀጂ ጋር አስጀመርኩ በቃ መጀመሪያ ጊዜ ቀጥታ ወደ ማራቶን ገባች እዛም በኋላ እያለች እያለች ከዛ ወደ ሻንጋይ ዱባይ በቃ ያለውን ቺካጎ ሁለተኛ ወጣች እዛም በኋላ ለዓለም ዋንጫ በቃች እና ጠነከረች አሁን ሰዓትም ከኢትዮጵያ ሁለተኛ ሰው ናት She is one of the best runners. She is one of behave runners. She is one it is accepting exactly what coach tell her. She is listening. She is a very good relation with her partner runners and she is advisor for her friends. በርግጥ አሁን መጀመሪያ ስገቢበት እንደዚህ እንትን ብለሽ አይደለም ገቢበት እንደ ድንገት ነው ትምህርት ቤት ልጆቹ ስታይ እና እናደራቱና ጦሮ ናይ ስሮጡ በቲቪ ምናምን እመለከታለሁኝ እና በዛ እንትን ስለገባሁበትም አሁን ባለውበት በጣም ደስተኛ ነኝ የሚገርም አንድ ህይወቴ የተለወጠበት በዚህ ምክንያት ነው በሩጫ ምክንያት ሁሉ ነገር የተለወጠ ህይወቴን የለወጥኩበት በሩጫ ነውና ደስተኛ ነኝ በቃ እና ጥሩ ነገር በቃ እንደነ ጦርዬ እንደነ ደራርቶ ጥሩ ነገር ለሀገርም ይሁን ለራሴም ጥሩ ነገር እንደነሱ መሆን ህልሜ ነው ሬኒንግ እዛ በደንብ ትሸፍናለች ከዛም በኋላ ከሰዓትም ደግሞ ኡቨር አሰራታለሁ በደንብ ከዛም በኋላ ሁለት ፔስ ቀጥሬለት አሁን ሀጂ ጋር ከምሰራ በተጨማሪ ለብቻም አሰራታለሁ ከዛ ፐርፌክት ሆናለች ማለት ነው እዛ ሄደሽ ምንም ላታመጪ ትችያለሽ ምክንያቱም የሰው ትንፋሽ አለ ብዙ ነገሮች አለ ግን እኛ ብዙ ሆነን ስለምንሰራ ብዙ ሆነን ስለምንሮጥ አንድ ትንፋሽ የሰው ትንፋሽ የመጨናነቅ ነገሮች አያጋጥሙንም እዚህ በብዛት ሆነን ስለምንሰራ ማለት ነው እና ደግሞ ብቻሽ ስትሰሪ ራስሽና ራሱ ምን ላይ እንዳለሽ አታውቂም በቻ የቻልሽውን አይል ትይያለሽ ስደክምሽ ትቆሚያለሽ ግን ከቡድን ጋር ስትሰሪ ከሰው ጋር ስትሰሪ አንቺ ራሱ ቢደክምሽ ሌላ ከአንቺ የሚበልጡ ልጆች ሊኖሩ ይችላሉና እነሱን አይተሽ እየበረታሽ ትይያለሽ ጭካኔ ሁሉ ነገር እንትን የምትይ ከሰው ጋር ስትሰሪ ነውና she improving her talent year to year that means when she is become stronger when is her age is come
upper, I think she's one of the best famous athletes in the world. If she's qualified for Olympic, she do something for her country. ትልቁ ነገር እንደምታውቂ ኦሎምፒክ ነው የሁሉም መጨረሻ እና የውድድር መጨረሻ ኦሎምፒክ ነው የሚባለው። እኔ ኦሎምፒክ መሳተፍ ነው የምፈልገው። ከመሳተፍም ባለፈ ደግሞ ማሸነፍ ነው።